ሰላም ጤና ይስጥልን ክብራትና ክብራን ያህነን አዲስ ቤተሰቦች የሳቱን አጃጭር ሰበር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁ ቆዩ። ክብራን አድማጮች በርከት ያሉ ሰበር እና ወቅታዊ መረጃዎችን በየሳታቱ ልዩነት እንድታገኙ የዩቲዩብ ቻናሌን ሰብስክራይብ በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝኩኝ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በመንግስት ጥሪ ወደ ኢትዮጵያ የመጡና በኢትዮጵያ የሚገኙ ዲያስፖራዎች በህወሓት ከፍተኛ አመራሮች ከእስር እንዲፈቱ ውሳኔን ከፍተኛ የሆነ ተቃውሞ አሰምተዋል፣ ተቆጥተዋል። የኢትዮጵያ ውጭ ጉዳይ ሚኒስትር በመንግስት ጥሪ ተደርጎላቸው ወደ ሀገር ቤት የገቡ ዲያስፖራዎችን ሰብስበው በትላንትናው ዕለት የዲያስፖራው ሚና ለፓን አፍሪካን ንቅናቄ በሚል ርዕስ ትላንትና አንድ መድረክ ውይይት አዘጋጅቶ ነበር። ውይይቱ ላይ ግን ዲያስፖራው በከፍተኛ ሁኔታ በመቆጣት ጥያቄ አቅርቧል። በዚህም እንግዲህ ዲያስፖራው እያቀረበ ያለ ጥያቄ ተጨማሪ ማብራሪያ መንግስት ይስጥ የሚል ነው። የተለያዩ ሀሳቦች ተነስተዋል፣ መደመጥ ያለባቸው ሀሳቦች ናቸው። እነዚህንም አስደምጣቸዋለሁ። የተለያዩ ዲያስፖራዎች ምን አነሱ የሚለውን በዛሬው ዕለት በአዲስ አበባ ታትሞ ለንባብ የበቃው ሪፖርተር ጋዜጣ ዝርዝሩን ይዞት ወጥቷል። አስደምጣቸዋለሁ። መደመጥ ያለበት ነው። ዲያስፖራው ምን አነሳም። በሌላ በኩል ክቡራን አድማጮች የህወሓት የሽብር ቡድን ከፍተኛ አመራሮችን እነ ስብሐት ነጋ ከእስር እንዲፈቱ የተላለፈውን ውሳኔ አስመልክቶ ሙዓዘ ጥበባት ዲያቆን ዳንኤል ክብረት የጠቅላይ ሚኒስትር ዶክተር አብይ አህመድ የቅርብ አማካሪም ይህንን ውሳኔ በሚመለከት ለህዝብ አሁን ላይ በግልጽ የማይታይ ነገር ግን በጣም ጠቃሚ ውሳኔ ሲል ገልጾታል። ይህንን በተመለከተ ዲያቆን ዳንኤል ክብረት ውሳኔውን በተመለከተ ምን አለና እንዴት ብሎ ገለጸ የሚለውን እንዲሁ የማስደምጣችሁ ነው የሚሆነው። በሌላ በኩል የምታደምጡት መረጃ ደግሞ ክቡራን አድማጮች እንዲሁ በትላንትና ዕለት ወደ መቀሌ ተጉዟል። ኦሊሴንጎ ኦባሳንጆ ናይጄሪያው የቀድሞ ፕሬዝዳንት በመቀሌ ተጉዘው ከደብረ ጽዮን ገብረ ሚካኤል ጋር ተነጋግሯል። ይህንን በሚመለከት የሽብር ቡድኑ ቃል አቀባይ ጌታቸው ረዳ በትዊተር ገጹ ያሰፈረው አለ የምታደምጡት ሲሆን አሁንም ህወሓት በተለያዩ ግንባሮች ጥቃት መሰንዘሩን ቀጥሏል። ዝርዝር ጉዳዮችን ታደምጣላችሁ። እስከ ፍጻሜው አብረን እንከታተለው። በቅድሚያ ጠቅላይ ሚኒስትር ዶክተር አብይ አህመድ ያደረጉትን ጥሪ በመቀበል ወደ ኢትዮጵያ የመጡ ዲያስፖራዎች መንግስት የህወሓት የከፍተኛ አመራሮችን ከእስር እንዲፈቱ ክሳቸውን እንዲቋረጥ ያሳለፈውን ውሳኔ አስመልክቶ ተጨማሪ ማብራሪያ መንግስት እንዲሰጥ ጠየቁ። በዛሬው ዕለት በአዲስ አበባ ታትሞ ለንባብ የበቃው ሪፖርተር ጋዜጣ እንዳስነበበው የውጭ ጉዳይ ሚኒስትር መንግስት ጥሪ አድርጎላቸው ወደ ሀገር ቤት ከገቡ የዲያስፖራ አባላት ጋር ውይይት አድርጎ ነበረ። በዚህም በሲምፖዚየሙ ተሳታፊ የነበሩ ከአሜሪካና ከአውሮፓ የመጡ ዲያስፖራ አባላት ጉዳያቸው በህግ እየታየ የነበረ የህወሓት አመራሮች ክሳቸው ተቋርጦ ከእስር እንዲፈቱ በመንግስት የተላለፈውን ውሳኔ በተመለከተ ተጨማሪ ማብራሪያ እንዲሰጣቸው አስተያየት ሰጥቷል። አቶ ኤርሚያስ መኮንን የተባሉና ከአሜሪካ ሀገር የመጡም ትውልደ ኢትዮጵያዊ ሰዎቹ ተፈቶ ሲባል በህልሜ ነው ወይስ በእውነት የሚል እስከምል ድረስ በጣም ደንግጬ ነበር ብለዋል በመድረኩ ሲናገሩ። እንደ ሪፖርተር ጋዜጣ የዛሬው እትም ዘገባ ነገር ግን እየቆየ ራሴን ካረጋጋው በኋላ ሳስበው መንግስት ጉዳዩን በአንድ ቀን ምሽት የሚወስነው ነገር አይደለም፣ በደንብ አጤኖት መሆን አለበት በሚል ራሴን እዚያ ውስጥ ከትቼ ለማየት እየሞከርኩ ነው ሲሉ ስሜታቸውን ይገልጻሉ። በተለይ ደግሞ ፖለቲከኞች ሁልጊዜም ሁለትና ሶስት ርቀት ከህዝቡ ቀድሞ መሄድ አለባቸው የሚሉት አቶ ኤርሚያስ ምንም እንኳን ፖለቲከኞች የሚወስኗቸው ሁሉንም ውሳኔዎችም ህዝብ ይወቅ ባይባልም መነገር ያለባቸው ነገሮች ግን ለህዝብ በግልጽ መነገር እንዳለባቸው ይገልጻሉ። እንደ አቶ ኤርሚያስ ገለጻ በመንግስት ግብዣ ወደ ሀገር ቤት ከገቡ የዲያስፖራ አባላት የመንግስትን የክስ ማቋረጥ ውሳኔ ሲሰሙ በርካቶቹ ደንግጧል፣ ተከፍቷል። በዚህም ብዙዎቹ አኩርፎ ተመልሶ ጭምር መሄዳቸውን አልሸሸጉም። በመሆኑም መንግስት እንዲህ አይነት ቅሬታዎችን ለመፍታት ከሁሉም አካላት ጋር በተለየ ጠቅላይ ሚኒስትሩም ጥሪ አድርጎላቸው ከመጡ የዲያስፖራ አባላት ጋር ግልጽ ውይይት በመደረግ መተማመን መፈጠር ይገባልም ሲሉ አስተያየታቸውን ሰጥቷል። በተመሳሳይ ወይዘሮ ፍሬወይኒ ዘሚካኤል የተባሉና ከቦስተን የመጡ የዲያስፖራ አባል መንግስት ባደረገው ጥሪ መሰረት ኢትዮጵያን ለመርዳት በርካታ አይነት ድጋፎችን ይዞ እንደመጡ ተናግሯል። ይሁን እንጂ ከሰሞኑ መንግስት ያሳለፈው ውሳኔ በተለይም በአማራና አፋር ክልሎች ለደረሰው ሞትና መፈናቀል ምክንያት የነበረው ሰዎች መፈታት በርካታ ሰዎችን እንዳስደነገጠ ለመድረኩ ታዳሚዎች ተናግሮ ለአብነትም ከሰሞኑ በጦርነቱ የተጎዱ አካባቢዎችን ለመጎብኘት አቅደው የነበሩ የዲያስፖራ አባላትም የክስ ውሳኔውን ሲሰሙ ለመጎብኘት ካቀዱት ቢያንስ ግማሹ አኮርፈው ከጉብኝቱ መቅረታቸውን ጭምር ይገልጻሉ።
የኮሎራዶ ግዛት የበቃ ወይም ኖ ሞር ንቅናቄ ተወካይ ወይዘሮ ሂሩት በቀለ የመንግስት የክስና ማቋረጥ ውሳኔ በጣም ያማል ሲሉ የገለጹት ጓደኞቼ ውሳኔውን እንደሰሙ ወደ መጡበት ሀገር ትኬት ቀየረው ተመልሷል። እኛ ግን ወገባችንን አስረን ቆይተናል ብሏል። በአማራና አፋር ክልሎች ግፍ የፈጸሙ ወንጀለኞች የ85 ዓመቱ መነኩሴ ያስደፈሩ በርካታ ለመናገር የሚያም ግፍ እንዲፈጸም ያደረጉ አመራሮች መፈታት ትግሉንም የእኛን መምጣትም ሆነ የበቃ ንቅናቄን ዜሮ የሚያደርግ ነው በማለት ይገልጾታል። ሁልጊዜም ቢሆን ዲያስፖራዎች ከሀገራችን ጎን መቆም እንፈልጋለን ሲሉ በመድረኩ የተናገሩት ወይዘሮ ሂሩትም መንግስት ወደ ሀገራችሁ ኑ ብሎ በጠራን መሰረት የሚፈልግብንን ለመወጣት ለማበረከት መተናል። ነገር ግን ስህተት ሲፈጠር መታረም እንደሚገባቸው መንግስት ከአሜሪካ ተወካዮችም ሆነ ከሌሎችም አካላት ጋር የሚያደርገውን ስምምነት ግልጽ እንዲያደርግልን ሲሉ ጠይቋል። አክሎም ዲያስፖራው ሀገር ጠራችኝ ብሎ ስራውን ቤቱንና ልጁን ጥሎም ወደ ሀገር ቤት ሲገባ መንግስት የጉዳዩ ባለቤት አድርጎት ሊወያይና ሊደመጥ ይገባዋል። በእንዲህ አይነት ድንገተኛ ውሳኔ ዲያስፖራው ተበሳጭቶ ሲሄድ ለሀገር ከፍተኛ ኪሳራ ነው ሲሉ ማስተያየታቸውን ሰጥቷል። አሸባሪ ተብሎ በማዕከላዊ መንግስቱ የተፈረጀው ህወሓት ማባበልም ሆነ አብሮ መስራት እንደማይቻል የሚገልጹት ወይዘሮ ሂሩት አሁን ድጋሚ ስህተት እንዳይሰራ ከህዝብና በሀገር ጥያቄ ላይ መንግስት ሁላችንም እንደ ዜጋ ሊያወያየን ይገባል ሲሉም ጠይቋል። በእንግሊዝ የዲፌንድ ኢትዮጵያ ግብረ ኃይል ተወካይ የሆኑት አቶ ዘላለም ጌታውን በበኩላቸው ምንም እንኳን መንግስት የሚወስናቸው ውሳኔዎች ለህዝብ ግልጽ ያለማድረግ ችግር ቢኖርም ነገር ግን ህዝብ እንደ ህዝብ የተመረጠ መንግስት የሚወስናቸውን የተለያዩ የፖለቲካ ውሳኔዎችን የመቀበል ኃላፊነት አለብን ሲሉም ገልጿል። በዲያስፖራ ዘንድ ግራ መጋባትና የመናደድ አይነት ስሜቶች መንጸባረቃቸውን የሚገልጹት ተወካዩ መንግስት ማለት ለሀገር የሚጠቅም ውሳኔ የሚያስተላልፍ አካል በመሆኑ የመንግስትን ውሳኔ መቀበል ካልተቻለና ሁሉንም ውሳኔ የሚሰጥ ከሆነ ግን ግራ የተጋባ አገር ነው ሊፈጠር የሚችለው። ስለዚህም በጉዳዩ ዙሪያ ተጨማሪ ማብራሪያ ቢሰጥ መልካም ነው ሲሉ ሀሳባቸውን አጋርቷል። በተያያዘ ዜና በመንግስት ውሳኔ ከሰሞኑ ክሳቸው እንዲቋረጥና ከእስር እንዲፈቱ የተወሰነላቸው የህወሓት ከፍተኛ አመራሮችን በተመለከተ ከፍተኛ መነጋገሪያ መሆኑ እንዳለ ሆኖ የጠቅላይ ሚኒስትር ዶክተር አብይ አህመድ የቅርብ አማካሪ የሆኑትም ሟዘ ጥበባት ዲያቆን ዳንኤል ክብረት የመንግስትን ውሳኔ በተመለከተ ይህ ውሳኔ አሁን በግልጽ ለህዝብ የማይታይ ነገር ግን ለኢትዮጵያ እጅግ የሚጠቅምና ጠቃሚ ነገር እየተገዛበት ነው ሲሉ የመንግስትን ውሳኔ ትክክል እንደሆነ ተናገሩ። ሟዘ ጥበባት ዲያቆን ዳንኤል ክብረት ይህንን ውሳኔ አስመልክቶም በግልጽ ባብራሩትም በድፍንፋናው እንዲህ ብሏል። መንግስት ሰሞኑን ምንድነው ያደረገው ሲሉ በመጠየቅ የሚጀምሩት ዲያቆን ዳንኤል ክብረት በእጁ ላይ በሚገኝ የፖለቲካ ገንዘብ ለኢትዮጵያ የሚጠቅም ነገር ነው የገዛው። አንድን ቅርስ እንዳይታወስ ማድረግ ከፈለክ ያንን ቅርስ ወደ ገንዘብ መቀየር ነው። ከዚያ ሌላ ነገር ትገዛበታለህ። በቅርሱ ምትክም በቅርሱ ገንዘብ የተገዛው ነገር ሲታሰብ ይኖራል። በህወሓት ቅርሶች ሌላ ለኢትዮጵያ የሚጠቅም ነገር በመግዛት በቅርሱ ፈንታም የተገዛውን ነገር እንዲታወስ ማድረግ የብልህ ነጋዴ ስልት ነው ሲሉ ገልጾታል። ህወሓትን ከምናጠፋበት መንገድ አንዱ እርሱን ለሌላ ነገር መግዣ በማዋል ነው። ይህንን ገንዘብም ይዘኸው ብትኖር ሁለት ነገር ይገጥምሃል። ወይ ዋጋው ይቀንሳል፣ ወይ ጨርሶ ይጠፋል። ሁለቱም ኪሳራ ናቸው። ለዚህ የተሻለው አማራጭ በተገቢ ጊዜ ተገቢውን ነገር መግዛት ነው። የሆነው ይሄ ነው። ምን እንደተገዛ በሂደት የሚገለጽ ይሆናል ሲሉ የውሳኔውን ትክክለኝነት በመግለጽ ውሳኔውን በሚመለከትም ወደፊት ዝርዝር ማብራሪያ እንደሚሰጥና ህዝብም ወደፊት እውነታውን እንደሚያውቀው ገልጿል። ጉዳዩን ግን በግልጽ ከመንገር ተቆጥበዋል። በሌላ ዜና በህወሓትና በፌዴራል መንግስቱ መካከል ድርድርና እርቅ እንዲጀመር በተደጋጋሚ ሲጠይቁና እንደሚሰሩ ሲናገሩ የነበሩት የናይጄሪያው የቀድሞ ፕሬዝዳንት የሆኑት ኦሊሴንጎ ኦባሳንጆ ትላንትና ወደ መቀሌ መጓዛቸውና ከደብረ ጽዮን ገብረ ሚካኤል ጋር መነጋገራቸው ተገለጸ። የህወሓት የሽብር ቡድን ቃል አቀባይ የሆነው ጌታቸው ረዳ በትዊተር ገጹ እንዳሰፈረው የናይጄሪያው የቀድሞ መሪ ኦሊሴንጎ ኦባሳንጆ ወደ መቀሌ በትላንትናው ዕለት መጥተው ነበረ። ከዶክተር ደብረጽዮን ገብረ ሚካኤል ጋርም ተገናኝተው ተነጋግረዋል በማለት የገለጸ ሲሆን ነገር ግን በምን ጉዳይ ላይ እንደተወያዩ አልገለጸም።
የአሸባሪው የህወሓት ቡድን ቃል አቀባይ የሆነው ጌታቸው ረዳም ኦሉሴጎን ኦባሳንጆን አስመልክቶ እንደገለጸው ትላንትና ኦሉሴጎን ኦባሳንጆ ከደብረጽዮን ገብረ ሚካኤል ጋር ተወያይቶ ወደ መጡበት ሊመለሱ ወደ አውሮፕላን ማረፊያ በተጓዙበት ጊዜ የአየር ጥቃት በትግራይ ሲፈጸም ቆመው አይቷል። ይኸው መልካም አጋጣሚ ነበር በማለት ገልጾታል። የህወሓት የሽብር ቡድን ቃል አቀባይ የሆነው ጌታቸው ረዳም በሌላ በኩል የህወሓት የሽብር ቡድን አሁንም በተለያዩ ግንባሮች ትንኮሳና ውጊያዎችን እያደረገ ሲሆን የተለያዩ ውጊያዎችን በተለያዩ አውደ ግንባሮች መካሄዳቸውን ቀጥሏል። በጠለምትና ራያ ግንባሮች ራሱን በማደራጀት በድጋሚ ወረራ ለመፈጸምና ጦርነት ውስጥም ለመግባት ፍላጎቱን እያሳየ የነበረው የህወሓት የሽብር ቡድን በአካባቢዎቹ ለሶስት ጊዜ ጥቃት ለማድረስ መሞከሩን ተከትሎ የመልሶ ማጥቃት እርምጃ እየተወሰደ እንደሚገኝ በግንባር የሚወጡት መረጃዎች ይገልጻሉ። በአፋርና አማራ ክልሎች የተለያዩ ከተሞችን ይዞ የነበረው የህወሓት ቡድን በሳምንታት ጊዜ ውስጥ ወደ መቀለ እንዲሸሽ ለማድረግ እየቻለው የወገን ጦር ድሉን በመቀጠል ወደ ትግራይ ክልል እንዳይገባ መንግስት ፖለቲካዊ ውሳኔ ማሳለፉን ተከትሎ የሚሊሻውና ልዩ ኃይሉ እንዲሁም በርካታ የሀገር መከላከያ ሰራዊት አባላት ውሳኔውን በመጠበቅ ቆሞ ይገኛሉ። የህወሓት የሽብር ቡድን በራያ ዋጃና ጥሙጋ አካባቢዎች በድጋሚ ከፍተኛ ጥቃት መፈጸም መቻሉንና በደቡብ ወሎ እንዲሁም በአፋር ክልል ጭፍራ አካባቢ ወረራ ለመፈጸም እድል ይሰጠኛል ያለውን የዞብል ሰንሰለታማ ተራራዎችና አካባቢዎችን በድጋሚ ለመቆጣጠር ምሽግ እየቆፈረና ውጊያ እየተነኮሰ እየከፈተ መሆኑን የሚወጡት መረጃዎች ይጠቁማሉ። በራያ ግንባር እየታየ ያለው አስጊ ሁኔታ በተመሳሳይ በጎንደር አካባቢ መስተዋሉን ያመላከቱ ሲሆን ከሳምንታት በፊትም ከአድርቃይ አካባቢ ወደ ተከዜ እየተገፋው የህወሓት ቡድን ኃይል በድጋሚ ራሱን በማደራጀት ተመልሶ ትንኮሳ መፈጸሙን መቀጠሉን ከዚህም ባሻገር በስፍራው ከፍተኛ ተጋድሎ ያደረገው የወገን ጦር አሁንም የመልሶ ማጥቃት እርምጃ በቡድኑ ላይ እየሰነዘረ ይገኛል። በራያ ግንባር እንዲሁ በጎንደር ማይጸብሪ ግንባር ጦርነቱ እየመሩ የቆዩት ጀነራሎች የህወሓት የሽብር ቡድን ሙሉ በሙሉ አልተደመሰሰም፣ ይልቁንም በከፊል እንዲወድም ተደርጎ እስከ ወገቡ ተቀብሯል ሲሉ አስተያየታቸውን በሰጡ ወቅት በህወሓት ኃይል አሁንም ጥቃት ከማድረስ እንደማይቆጠብና ለሚሰነዝረው ጥቃትም ተመጣጣኝ ምላሽ እንደሚሰጠው ሲገልጹ ተደምጧል። የተከበራችሁ የህናና ዲስ ዩቱብ ቻናል ተከታታዮቻችን አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።